ሚኪ አባት ሂሳብ ረስቼ ሄጄ ነው። እሺ ሚኪ ነገሮች ተበላሽተዋል፣ መሄድ አንችልም። ምን ተፈጠረ? ባለቤቴ ሁሉንም ነገር አውቃለች። የእብደቴን ምክንያት፣ የመጎሳቆሌን ምክንያት፣ የልቤን ንግስት ትዝታን በባጃጅ ስትሄድ አየኋት። ከተቀመጥኩበት ብድግ ብዬ ለመከተል ሞከርኩ። ትዝታ አፏን ይዛ እያለቀሰች ሄደች። አሬ እንኳን ደስ አለሽ በይኝ። ምን ተገኘ ደግሞ እንደዚህ ድድሽ እስኪታይ የምታገጭ? ወደ አሜሪካ የሚወስደኝ አንድ ሹፌር አገኘሁኝ። አሁን የሚቀረኝ መብረር ብቻ ነው። ደግሞ ይሄ ሬት የሚል ቀልሽ ጀመረሽ። እናቴ ትሙት የምሬን ነው ቃል። ቆይ ምን እያልሽ ነው? ሚኪስ? አይ ቃል ህይወት እንደዚህ ናት። ሚኪ የዋሳው ነው፣ ግን ህይወት ሊቀይርልኝ አይችልም። ንገሪው፣ ሌላ ፍቅረኛ ያዝ። በጣም ቆሻሻ ሴት ነሽ። እሺ ባክሽ አታስመስይ። ደስ ብሎሻል? ምን ማለት ነው? እንደምታፈቅሪ እኮ አውቃለሁ። ጅል ነው እንዴ የሚመስልሽ? አንቺ ዛሬ ቆምሽበትን መንገድ የጠረገድሽ እሱ ነው። በጓደኛዬ ህይወት ቀልደሽ ዝም እምልሽ እንዳይመስልሽ። ሬሳሽ ነው አሜሪካ የሚገባው። ኧረ እባክሽ ሌላ ስመት የለሽም? ወይኔ ሚኪ እንዲቀልዳብህማ አትቀርም። ምን ሆነ ነው ወንድሜ? ሚኪ አባት ሂሳብ ረስቼ ሄጄ ነው። እሺ ሚኪ እንኳን ደስ አለሽ። ለምኑ? ምኞትሽ ተሳክቶልሽ ወደ አሜሪካ ልትሄጂ ስለሆነ ነው። ደግሞ ያሰብሽው አይነት ሀብታም ሰው አግኝተሻል። ደስ የሚል ህይወት እንደምትኖሪ ተስፋ አድርጋለሁ። ይቅርታ። ችግር የለም። አላዘንክብኝም? አዎ። ለምን? ምክንያቱም ደስታሽ ደስታዬ ስለሆነ። ሰላም ሄሊኔድ አስጠበቅኩ አይደል? 5 ደቂቃ ብቻ። እሺ የጨረስኩኝ ነው። ነገሮች ተበላሽተዋል፣ መሄድ አንችልም። ምን ተፈጠረ? ባለቤቴ ሁሉንም ነገር አውቃለች። አካውንቴም ታግዷል። ክስ መስርታብኛለች። ነገሮች ሲረጋጉ እደውልልሻለሁ። ሄሎ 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 ሚኪ ቃል መቶ ጠብቂ። አምሮብሃል። አመሰግናለሁ። ግን አንቺ እዚህ ምን ትሰሪያለሽ? አሜሪካ ሄድሽ መስሎኝ ነበርኩ። አልሄድኩም ሚኪ፣ አንተ መርሳት ስላልቻልኩኝ ተውኩት። ሙድሽ በጣም ከባድ ነው። ቆማጤ ያስሮጣል። ምን ማለት ነው ሚኪ? እኔ አሁን አዲስ ህይወት ጀምሬያለሁ። በችግሬ ጊዜ በደስታዬ ጊዜ የማትለየኝ ጠንካራና ታማኝ ሴት አግኝቻለሁ። ምን? አታደርገውም። አንተማ እኔን በቀላሉ መርሳት አትችልም። ሰላም፣ ላንቺ ስል ነበር ያን ሁሉ መስዋዕትነት የከፈልኩት። ላንቺ ስል ነበር ቀን ከሌት ደከመኝ ሳልል ስሰራ የነበረው። አሁን ግን አስጠልተሽኛል። በቃኝ። ላይሽ አልፈልግም። አታረገውም። ጥለኸኝማ አትሄድም። ከዚህ በኋላ ላይሽ አልፈልግም። አጠገቤ እንዳትደርሽ። ቃል ምን ሆነሽ ነው? ሚኪ ሰላም ግን እንደዛ ስትሆን ማየቱ አልከበደህም? የሆነ ነገር የሆነች ይመስለኛል። ቃልዬ በቃ ስለሷ አታወሪ። የራሷ ጉዳይ ከዚህ በኋላ። እኔና አንቺ እኮ አዲስ ህይወት ጀምረናል አይደል እንዴ? ደግሞ ዛሬ ሰርፕራይዝ አለሽ። ሄሎ ሄሎ ሚኪ። ቆይ አንቺ ልጅ ግን ምን ባደርግሽ ነው የምትይኝ? ይቅርታሽ ሚኪ፣ ከዚህ በኋላ አልደውልልህም። እስከ መጨረሻው ከህይወት እወጣለሁ። ግን እንደምወድ ወቅ ሄሎ ሄሎ ኦኬ። ወንድሜ ምን ሆነሃል? ብዙ ነገሮች እሞክራለሁ ግን አይሳካልኝም። የሆነ ነገር ያስኩስል የሆነ ነገር ያመልጠኛል።
ህይወት የምታጓጓ ትመስላለች፣ ነገር ግን በጣም ታሰለቻለች። ወንድሜ ከይቅርታ ጋር የሆንከውን ነገር ልትነግረን ትችላለህ? የኔን ችግር ነግሬያችሁ መፍትሄ የማሰጡኝ ከሆነ ችግሬን ለመናገር በሄድኩበት ርቀት የደረቀው ቁስል ላይ በርበሬ ይጨምርበታል። ስለዚህ ባልነግራችሁ ይሻላል። ወንድሜ አንዳንዴ ለመኖር ስትል ማይቻሉትን ችለ ጨከን ብለህ ማለፍ አለብህ። ለምሳሌ ኮሶ እየመረረን የምንወጣው ህመሙን ስለሚፈውስልን እንጂ ወደነው ወይ ጥሞን አይደለም። እሱስ ልክ ነህ። እኔ ግን በዚህ እድሜ ያልሞከርኩት ነገር የለም። ብዙ ፈተናዎች ተወጥቻለሁ ከእግዚአብሔር ቸርነት ጋር። በመጨረሻም አባቴ የሚኖርበትን ቤት በዳስ ይዞ የገዛልኝን መኪና ቁማር አስያዝኩት። አይዞክ አሁን እኔ እዳህን እከፍልልሃለሁ። ከዛ መኪና ከወጥቶ አባትህን የምታስደስትበትን አሪፍ መንገድ ደግሞ እኔ እነግርሃለሁ። ደስ ይለኛል። ምንድነው? እናቴ እኔን ይዘኝ ትሄዳለች። በእጄ የብረት ሰንሰለት ተደርጎብኛል። በድካም ስሜት ሁና ከእጄ ያለውን ሰንሰለት እየጎተተች ይዘኝ ትሄዳለች። አልፈን ስንሄድ በቅርብ ርቀት በመንደር ላይ ያሉ ልጆች በፍቅር ያበደው እያሉ ይጮዋሉ። እናቴ ትክ ብላ ታያቸዋለች። ድንጋይም ተወረውርባቸዋለች። አይ እያለች መንገዷን ቀጠለች። እውነት ፍቅር ያሳብዳል። ፍቅር ከራስ በልጦ ጤናን ያርቃል። እኔ ግን አበድኩ። እኔ ግን በፍቅር ጨርቄን ጥዬ ራሴን አጣው። እናቴ ከአስፓልቱ ላይ ቁጭ ብላ አልፏጁን ልጄ ጤና ርቆብኝ ነው እባካችሁ የተቻላችሁን ስጡኝ እያለች ትለምናለች። አንዳንድ ደግ ሰው ከዘረጋቻት ትንሽዬ ነጠላ ጥለውላት ይሄዳሉ። የሰጧትን እያመሰገነች በአንደኛው እጇ የኔን በሰንሰለት ይዘን ቁጭ ብላ በጠራራ ፀሐይ ትለምናለች። ከለመነችው 10 ብር ንፋስ ወስዷት እማዬ ብድግ አለች። የእብደቴ ምክንያት የመጎሳቆሌ ምክንያት የልቤን ንግሥት ትዝታን በባጃጅ ስትሄድ አየኋት። ከተቀመጥኩበት ብድግ ብዬ ለመከተል ሞከርኩ። ትዝታ አፏን ይዛ እያለቀሰች ሄደች። እኔ ማነኝ? አኩርፌያለሁ። ለምን ዘገየ? እሺ ላስረዳሽ። እማዬ ወደ ገበያ እየሸኘኋት ነበር፣ ለዛ ነው። ድጋሚ ብትቆይ ግን ዋ እሺ ያመጣሁልሽን ገምች። አውቀዋለሁ ቸኮሌት። ጀንበሯ ጠለቀ የሕይወት ቅመሜ ሱሴ የደስታ እማዬ የለመነችውን ገንዘብ ሰብስባ ወደ ቤታችን ተመለሰች። ልጄ የት ነህ? ትዝታ ጋር አምሮብኛል አይደል እማዬ? የኔ ልጅ ሁሌም እኮ ቆንጆ ነህ። እማዬ 10 ብር ይዘሻል? ለምን ልጄ? ለትዝታ ቸኮሌት ልገዛላት። ከነጠላዋ ጫፍ ከቋጠረቻት 10 ብር ነጥላ ሰጠችኝ። እማዬ በእኔ ጤና ማጣት ተጎሳቁላለች። ከትንሿ ከደሳሳዋ ከተጎሳቆለችው ቤታችን ይዛኝ ሄደች። እማዬ እንደ ድሮ ከምትሰራው ጉልስ ስራ እኔ ጤና ካጣው ጀምሮ ስራ ቁማ በልመና ነው የምትተዳደረው። ፍቅር ያፈቀሩትን ማግኘት ነው ወይስ እንደማያገኙት እያወቁ ማበር ነው? ትዝታ እኮ እርግቤ ነበረች። ስትበር እንዳትወድቅብኝ ብዬ እንደ ፉዬ ገላ እፍ የምላት እፉዬ ገሌ ነበረች። ትዝታ እኮ ነፍሴ ነበረች። እሷ ከሌለች ልክ እንደ ልብ ድካም ቀጥ የምል ክረም ሲያልፍ በጋ ስጠብቅሻለው በተስፋ ልቤ ላይ መልክሽን እያየው መንገዱን እያየው አይኔም ባብ ያቀረም ስጋት ቢሰማኝም ተስፋ ባንቺ አልቆርጥም። ከልቤ የማምነው የሕይወቴን አቅጣጫ ትዝታዬን የነጠቀኝ ጓደኛ ተብዬው ዳኒ መጣ። ብዬ ጮህ መስማት ከበደኝ፣ ውስጤ ደማ። ከልቤ የማምነው የሕይወቴን አቅጣጫ የቀየረው ትዝታዬን የቀማኝ ዳኒ መጣ።
እኔ ወዳለሁበት ጠጋ ብሎ ትከሻዬን ነካ ነካ አድርጎ ከፊት ለፊት የተቀመጠ ከትዝታ ጋር ያሳለፍነውን ላሳየህ ብሎ ከኋላ ኪሱ በወረቀት የተጠቀለለ ፎቶ አውጥቶ እየው ከዚህ ላይ እሷ ከንፈሬን ስትስመኝ ነው። በእጁ ያዘውን ፎቶ እየቀያየረ ከዚህ ላይ ደግሞ የኔን ልብስ እያወላለቀች ነው። ቀጠል አደረገና ከዚህ ላይ ደግሞ ራቁታችን ተኝተን ነው አለኝ። ብዬ ጮህ። መስማት ከበደኝ። ውስጤ ደማ። ትዝታዬን አቆሸሸብኝ። ትዝታዬን አረከሰብኝ። ከቁስሌ ላይ ስንጥር እንጨት እየከተተ አሳመመኝ። እማዬ ጮቱን ሰምታ ከቤት ደንግጣ ወጣች። ወይ ዳንዬ አንተ ነህ ልጄ አለች እማዬ። ዳኒም ከተቀመጠበት እየተርበተበተ ድንግጥ ብሎ ተነሳ። ማዘርዬ ደህና አደሩ? ባባን እኮ የድሮ ትዝታችን ፎቶ እያሳየሁት ነበር። ዳንዬ እስኪ አምጣው ልየው የኔ መኖሎ ልጅ አለች በእጇ ደረቷን እየመታች። ውስጤ ተረበሸ። ፊቶቼ በላቦት ሞቁ። እማዬ የአይኗን ባ ምን ጊዜው እንደደረሰ መንታ መንቶና አወረደችው። ላሳያት ባባ ብሎ ፈገግ እያለ ለማየ ለማሳየት እጁን ዘረጋ። አቃተኝ። ክደቱን ለማየ ለማሳየት እጁን ዘረጋ። ጮኩ። ተው ዳንዬ ተው አለች እማዬ። እማዬም ከቤት ገብታ ነጠላዋን ለብሳ እኔ ታሰረበት የነበርኩትን ሰንሰለት ፈታ። በል ዳንዬ እንሂድ አለችው። ማዘር ወዴት ነው? ትንሽዬ መንገድ ዳር ትንሽ ልመና ልወጣ ነው አለች። ማዘር የዛሬውን እኔ ልስጦ ብሎ ከኪሱ ገባ። አሁንም ጮኩ። ጩኸቴን አቀለጥኩት። ዳንዬ ዛሬ ልጅ ያመጣው ጸባይ አለ ብላ እናቴ ከተቀመጥኩበት ሰንሰለቱን ብድግ አርጋ ይዛኝ ሄደች። ከኋላዬ ዳኒ ይከተለናል። ያን ቀን በህይወት የምጠለው ቀን ነው። ትዝታዬን ለማግኘት እየተቻኮልኩኝ ሄዳለሁ።